ጤና ይስጥልን የተከበራችሁ ተመልካቾቻችን። ከኢቲቪ መዝናኛ ዳንሶስ የጥበብ ፕላኔታችን ተጀምሯል። የተለያዩ ኪነ ጥበባዊ ጉዳዮችን እያነሳን ቆይታ የምናደርግበት መሰናዷችን ዛሬ በድምቀት የሚከበረውን የኢሬቻ በዓል ምክንያት በማድረግ የተለያዩ ሀሳቦችን ስለ በዓሉ ትውፊታዊ የሚደረጉ ክዋኔዎችን ሁሉ እያነሳን በጋራ እስከ ዝግጅታችን ፍጻሜ ድረስ አብረን እንቆያለን። አዎ እንግዲህ የኢሬቻን በዓል ምክንያት በማድረግ ስለተገኘንበትም ቦታ ወደ በኋላ ላይ የምንላችሁ ይኖራል። ኤርሚያስ ፍቅሬና አዲስ አለም ለገሰ ከዳንሶስ አዘጋጆች እንደዚሁም ከካሜራ ባለሙያችን መላኩ ጋር አብረን ቆይታ እናደርጋለን። ያው የኢሬቻን በዓል ምክንያት በማድረግ ነው እዚህ የተገኘ ነው። ስለ ኢሬቻም አንዳንድ ነገሮችን እንነጋገራለን። ተመልካቾቻችን እንግዲህ መስከረም ለኛ ለኢትዮጵያ ልዩ ትርጉም ያለው ወር ነው። የአመታችን መጀመሪያ ነው። እንደዚሁም ደግሞ በልምላሜ በተስፋ አዲሱን አመት የምንጀምርበት ነው። በመስከረም ወር ከሚከበሩ ታላላቅ በዓላት መካከል የኢሬቻ በዓል አንዱ ነው። ኢሬቻ እንግዲህ ከልምላሜ ጋር የተያያዘ አምላካቸውን ሰዎች የሚያመሰግኑበት እንደዚሁም ደግሞ ተጠፋፍተው የነበሩ ተራርቀው የነበሩ ዘመዶች ወንዝ በመጉደሉ የሚገናኙበት ታላቅ በዓል ነው። አዎ እንግዲህ ኢሬቻ የምስጋና በዓል ነው እንዳልከው፣ በተለይ በኦሮሞ ማህበረሰብ ዘንድ ትልቅ ስፍራ የሚሰጠው የተለያዩ ባህላዊ ክዋኔዎች፣ ማህበረሰቡን እሴቶች የሚያስተዋውቁ ክዋኔዎች የሚከናወኑበት ስነ ስርዓት ነው። እንግዲህ በሆራ አርሰዴ በድምቀት ይከበራል። ከዛ ደግሞ እንግዲህ ጠዋትም ላይ ዛሬ ተከብሮ ነበረ። እንግዲህ ለመላው ኢትዮጵያ ለመላው ይህንን ኢሬቻን በዓል ሁሉ ለሚያደንቁ ለሚወዱ የኦሮሞ ማህበረሰብ ሁሉ እንኳን ለዚህ ቀን አደረሳችሁ እንላለን። በዳንሶስ የጥበብ ፕላኔታችን ስም ዛሬ እንግዲህ አብዛኛው መሰናዶቻችን ከዚህ በዓል ጋር የተገናኙ ነው የሚሆነው። በቅድሚያ ወደ ማለፊያ መሰናዷችን ስናልፍ እንግዲህ በማህበረሰብ ውስጥ ያሉ እንደዚህ አይነት ባህላዊ እሴቶችን የሚያጎሉ በዓላት የራሳቸው የሆነ ለስነ ጽሁፍም፣ ለሙዚቃም፣ ለተለያዩ የኪነ ጥበብ ስራዎች መነሻ ይሆናሉ። አዎ ትልቅ አስተዋጽኦ አላቸው። በሙዚቃው፣ በስነ ጽሁፉ እንደዚሁም ደግሞ አባባሎችም በስነ ቃሎቹ በጣም ሀብታም ናቸው። ማህበረሰቡም ደግሞ የሚኮራባቸው እነዛን በማንሳት ነው። በነገራችን ላይ በተደጋጋሚ እንላለን፣ ስለ ጥበብ ስናነሳ፣ ኪነ ጥበብ፣ ስነ ጥበብ በዚህ ዙሪያ ላይ ስናነሳ መነሻ ማህበረሰብ ውስጥ ያለው ባህል፣ ማህበረሰብ ውስጥ ያለው እሴት ነው። እናም ስለ ኢሬቻ ብዙ ሙዚቃዎች ተሰርተዋል። ዋትን ነጋጅን ወር ነጋጅን ይህ ነጋጅን ዋትን ነጋጅን ወር ነጋጅን ይህ ነጋጅን ዳንሶስ የጥበብ ፕላኔታችንን ከኢቲቪ መዝናኛ እየተከታተላችሁ ትገኛላችሁ። የኢሬቻ በዓልን ምክንያት በማድረግ ያሰናዳነውን መሰናዶ ማለት ነው አንድ ስፍራ ላይ ተገኝተናል ብለናችኋል። ማሾ ኮፊ እዚህ የተገኘንበት ወይም ማሾ ቡና እዚህ የተገኘንበት ደግሞ እንግዲህ ከኢሬቻ ጋር በተገናኘ አንዳንድ ሀሳቦች ከእነሱ ጋር ለመለዋወጥ ነው። እዚህ ስፍራ ለምን ተገኘ ነው የሚለውን በስፋት ለማውራትም አንድ እንግዳ አጠገብ ያለ ከእሱ ጋር ቆይታ አደርጋለሁኝ። በቅድሚያ እንኳን አደረሰ። እስቲ ራስን አስተዋውቀች። በመጀመሪያ እንኳን አደረሳችሁ፣ እንኳን አደረሰን፣ ለመላው ኦሮሞ እንኳን አደረሳችሁ ማለት ይፈልጋለሁ። እንደዛው ኢትዮጵያም ሁላችን። እኔ ግዛቸው ቶሌራ እባላለሁ። ግንደበረት ነው የተወለድኩት። አሁን እዚህ ንግድ ላይ ተሰማርቼ የኦሮሞን ባህላዊ ምግቦችንና ባህል ነገሮችን ይዤ ነው የቀረብኩት። የኦሮሞን ባህላዊ ምግቦችን በደንብ በስፋት ከዚህ መበለጠ ለማስተዋወቅ ዝግጅት ላይ እየሰራውም ነው። በባህል ማዕከል ውስጥም ዝግጅት እያደረግን ነው ያለ ነው። አሁንም ስራ ላይ ነው ያለ ነው።
በጣም አው ማለት በጣም ሩጫ ላይ ነው የነበረው ተመልካቾቻችን ያው በ እንዳልከው ቀደም ሲል በኦሮሞ ባህል ማዕከል የተለያዩ ባህሉን የሚገልጹ ኢሬቻን በዓል ምክንያት በማድረግ ባህሉን የሚያሳዩ የሚገልጹ የተለያዩ ሁነቶች እየተዘጋጁ ነበርና አንተም አንዱ ተሳታፊ እንደሆንክ ሰምተናል። እኛም እዚህ የተገኘ ነው ለዛ ነው። እስቲ ላንተ ኢሬቻ ምንድነው የሚሰጥ ስሜት ምንድነው የሚሰማ ኢሬቻን ስታስብ? ኢሬቻ ለኔ አዲስ አመት የምዝጋና ቀን እንደመሆኑ ደግሞ በጣም ለየት ያለ ስሜት ነው የሚሰጠኝ። ኢሬቻ ከመጣ በጣም በጉጉት ሁለት ሳምንት አንድ ወር አስቀድሞ በጣም ዝግጅት የሚያደርጉ አሉ። እኔም ከነሱ ውስጥ አንዱ ነኝ። በጣም እስከምደርስ ድረስ ማለት ነው። ኢሬቻን ካለምን በኋላ ነው አዲስ አመት የምንሰማንም። ምክንያቱም ለኛ ኢሬቻ አንድ አመት ሙሉ በጋ አለ፣ ክረምት አለ፣ ጎርፍ አለ፣ በረዶ አለ። ከዛ ሁሉ አልፈን እዚህ ስላደረስክን እናመሰግናለን ብለን ምስጋና የምንሰጥበት ቀን ነው። በተጨማሪም ደግሞ አሁን ቴክኖሎጂ ጊዜው ስላደገ መንገድም ምን ስላለ ነው እንጂ በፊት በክረምት በጎርፍና ውሃ ሙላት ምክንያት ዘመድ ከዘመድ አይገናኝም መንገድ ስለሌለ ማለት ነው። በረዶም ስላለ ብዙ ሰዎች አይገናኙም ማለት ነው። ኢሬቻ ካለፈ በኋላ ግን ሰው መገናኘት ይጀምራል። ከኢሬቻ ቀን ጀምሮ ማለት ነው። ኢሬቻ ላይ መጀመሪያ ይገናኛል፣ ሰላምታም ይለዋወጣል፣ እግዚአብሔር አምላኩን ያመሰግናል። ከዛ በኋላ ግን መጠያየቁን ይቀጥላል። ምክንያቱም ጎርፍም ውሃም እየቀነሰ ወንዝ እየቀነሰ ነው የሚሄደው ማለት ነው። እና ለዛ የጠፉብን የናፈቁኝ ዘመዶቼም ለመጠየቅ የሚጀምርበት ጊዜ ስለሆነ በጣም ነው ደስ የሚለኝ። እኔ ልዩ ስሜት ነው የሚሰማኝ። ደስ ይላል በጣም። እስቲ አሁን ለኢሬቻ በዓል የተለያዩ እንግዲህ ባህላችንን የምናስተዋውቅበት የተለያዩ መንገዶች ይኖራሉ። አንዳንድ ሰዎች በአልባሳት ሊያስተዋውቁ ይችላሉ። አንተ ደግሞ በምግቡ ነው እየሰራህ ያለኸው እና ምናልባት ለኢሬቻ ተብሎ የሚዘጋጁ ምግቦች ምን ምን ናቸው? አንተስ አሁን ለዚህ ለበዓሉ ምንድን ነው ያሰናዳኸው የሚለውን በስፋት ለተመልካቾች። ኦኬ በግሌ ግን እኔ ምግብ ብቻ አይደለም የኢሬቻን ባህላዊ ልብስም ለብሳለሁ። ይሄ አባገዳ ነው። ይሄ ብቻ አይደለም አሁን ወደ ባህል ማዕከሉ ሊሄድ ተነስቼ ስለነበረ ነው እንጂ እኔ ብዙ ሙሉ ልብስ ለብሳለሁ። በጣም ውስጥም ያየው ነበረ፣ ሁሉም በባህል አልባሳት ደምቀው፣ ሰራተኞቹ በሙሉ በኦሮሞ ባህላዊ ልብስ ነው እዚህ ቤት የሚያስተናግዱትም መስተንግዶ የምንሰራም ሁሌም። እዚህ ጋም ቤቱም እንደምታዩ ወንበሮቹ በሙሉ የተቀረጹትም በባህላዊ ቅርጽ የተገናኙት ነገሮችን ለማንጸባረቅ ነው። እዚህም ፍላፊታችን ባህላዊ ምስክር ናቸው። በተጨማሪ በምግብ ዙሪያ እንደ ማሾ ማሾ ሁሉንም የኦሮሞ ባህላዊ ምግቦችን ይዞ ነው የሚገኘው። ጩምቦ፣ ጮሮርሳ፣ ጨጨብሳ፣ አፋኝ ይባላል በአማርኛ፣ ኡካምሳ ነው በኦሮምኛ፣ መርቃ ወይም ደግሞ ገንፎ፣ እነዚህን ሁሉ ነገሮችን አለን። ጩኮ አለ፣ ቆሪያ አለ። አሁን ባህል ማዕከል ላይ እነሱን ሁሉ እናቀርባለን። እነዚህን በደንብ በስፋት እዚህ እንደ አዲስ አበባ ደግሞ በብዛት አይታወቅም፣ ምክንያቱም ብዙ ቤትም ስለሌለ ማለት ነው። አሁን ግን ብዙዎቹ ገብቶ ይሰራሉ ብዬ አምናለሁ። እኔም ደግሞ ከዚህ በተሻለ መልኩ በስፋት ለመስራት በጣም እቅዳለኝ እና በሚቀጥለው አመት ካገናኘን ከዚህ የበለጠ ሰፊ ቦታ ላይ እንደምታገኝ ብያስባለኝ። እና በምግቡ የኦሮሞ ባህላዊ ምግብ በጣም አይታወቅም ማለት ይቻላል። ብዙ ነው እንደ አካባቢው ማለት ነው። አርሲ ያለው ምግብ በጣም አይነቱ ብዙ ነው። ቡነቃላ አለ፣ ወደ ጉጂና ወደ ቦረና ስትሄጂ፣ ወደ ወለጋ አንጮቴ አለ፣ አፋኝ አለ በስፋት፣ ጩምቦ አለ፣ ጮሮርሳ በጣም በስፋት ነው የምንጠቀመው። ሸዋ መካከል አምቦ አካባቢ ደግሞ እነዚህን ሁሉ አንድ ላይ የያዘም እንጠቀማለን። እና ወደ ጅማም ስትሄጂ እንደዚህ የተለያየ ባህላዊ ምግቦች አሉ። ግን ለየት የሚያደርጋቸው ደግሞ እነዚህን የኦሮሞ ባህላዊ ምግቦችን በብዛት የሚሰሩት በቅቤ ነው። በጣም ቅቤ ይፈጃሉ። ስትነግረኝ እያሰብኩ ነበር። በጣም ቅቤ ይፈጃሉ ሁሉም፣ ጩምቦም፣ ጮሮርሳም፣ ጨጨብሳም። ጩኮ ደግሞ ያለ ቅቤ ራሱ ምንም አይነካው። ገብስ ነው፣ ገብስ ተፈጭቶ አስቢ፣ በቅቤ ብቻ ነው የምታሸው እና አይበላሽም። ሲቀመጥም አመትም ብታስቀምጪ ምንም አይሆንም። በድሮ ጊዜ እንደ ስንቅ ይዞም ይሄዳሉ። ትንሽዬ ቁራጭ ነው የምትበይው። ለአንድ ቀን ይበቃሻል ማለት ነው። እንደ ምሳ ወይም እንደ ቁርስ ትጠቀሚ ትችያለሽ።
በቁራጅ ነው ማለት ነው። ጩኮ ለየት የሚያደርገው ይሄ ነው በቅቤ ብቻ። ይሄም ደግሞ የሚያመላክተው ምንድነው? በቃ የኦሮሞ ምግቦች በብዛት ቅቤ ነው የሚጠቀሙትና ቅቤ ነው ኦሪጅናል ነገር። ተጠቅመው ደግሞ አዲስ አበባ ውስጥ ያንን አድቨርት የሚያደርግ ብዙ ቤት የለም። እና አሁን እዚህ ስንጠቀመኛ ንጹህ ነገሮችን ባህላችንን እዛ ገጠር ላይ አገር ቤት ያለውን ትክክለኛውን ነገር ለማሳየት ምንም ነገር አይቀላቀልበትም። ኦሪጅናሉን ይዘን ነው ማለት ነው የምንገኘው ብዙን ጊዜ። እና በዚህ ላይ ለመስራት ይኸው አንድ እዚህ ላለኝ ሁለት ባልማከል ላይ ሰፊ ቦታ ይጃለኝ እንደዚህ እየሰራን እንገኛለን። በጣም ደስ ይላል። ምናልባት እንደዚህ አይነት በዓላት መኖራቸው ባህሉን ከማስተዋወቅ አንፃር ምንድነው የሚኖራቸው ፋይዳ ብለህ ታስባለህ? አሁን የኢሬቻን በዓል እንደ ትልቅ በዓል ሆኖ ሰዎች የመጡ ያከብሩታል። የኦሮሞ ባህል ብቻ ሳይሆን የሁሉም ኢትዮጵያዊ ሆኖ ሁሉም ለማየት የኦሮሞን ብሔረሰብ ባህላዊ ምግቦች፣ አልባሳት ለማየት ሁሉ ወደዛ ስፍራ ይመጣሉና ምናልባት እሱ የፈጠረው ድል ምንድነው ብለህ ታስባለህ? በጣም ጥሩ ጥያቄ ነው። በዓላት ባይኖሩ እነዚህ አጋጣሚዎች አይፈጠሩም። እነዚህ አጋጣሚዎች ከሌሉ ደግሞ ኢቨን ኦሮሞ ብዙ ኦሮሞ ራሱ ወደ ቦታ ተገንቶ የአንዱን አካባቢ ባህል እንደዚህ መለዋወጥ አይችልም ማለት ይቻላል። ግን እንደዚህ አጋጣሚዎች ሲኖሩ ደግሞ ኦሮሞ ብቻ አይደለም፣ ሰፊው ሌላም ህዝብም። አሁን ትናንትና ባልማከል ላይ ኢቨን ጠጅ ለየት ያለ በንጹህ ማር ነው የምንሰራው። ጠጅ በጣም ወደ ሰው ሁሉ እየጠየቀን ነገ እንወስዳለን ትእዛዝ። ይሄ ብቻ አይደለም፣ ሌሎችም ጩኮ ምንድን ነው ብሎም ይጠይቃል። እስቲ ያሳይኝ ልቀመስ የሚል አለ። ያ ማለት ባህሉን ለማወቅ ነው ካለ ጉጉት ነው ማለት ነው። በስም የሚሰማውን ነገር ቴስት አድርጎ ሲያይ ደግሞ ነገ በራሱ ተጠቃሚ ይሆናል። ያ ባህሉን አስተዋወቅ ማለት ነው በአጋጣሚው ማለት ነው። እና በዓላት መኖራቸው በጣም ትልቅ እድል አላቸው፣ ሰዎች እንዲገናኙ እንዲተዋወቁ። አይደለም ሀገር ውስጥ ኢትዮጵያ አይደለም ከአፍሪካም ከውጭ ፈረንጆችም ይገኛሉ። ስለዚህ እነሱ የኛን ባህል አይቶን የሚሄዱ ያ ደግሞ እስከ ዓለም በዓለም ደረጃ በሰፊው ቦታ ላይ ለማስተዋወቅ እድል ይፈጥራል ማለት ነው። እና በዓል እንደዚህ አይነት አጋጣሚዎች መፈጠር በጣም ጥሩ ናቸው ብዬ ነው ማለት ነው። ምናልባት ግን ያው ምግቦቹን ሰርታችሁ ደርድሮ ከማስቀመጥ ባሻገር ለሚመጡት ሰዎች የማብራራት እንዴት እንደሚዘጋጅ የመግለጽ ነገር አለ? አዎ በትክክል የሚያውቀው ይሄን ስጠኝ ብሎ ነው የሚጠይቀው። እና ያንን ነገር ቀጥታ ወደ መጠቀም ነው የሚሄደው፣ ኮንሱም ወደ ማድረግ ማለት ነው። የማያውቀው ግን ይሄ ምንድን ነው ይጣፍጣል ምንድን ነው የሚሰራ ብሎ ሲጠይቅ ሙሉ መረጃው ነው የምንሰጠው፣ ሙሉ ማብራሪያ ነው የምንሰጠው። ለምሳሌ አፋኝ ሳያቅ ብሰጪው ዝም ብለው አፋኝ ማለት ያቃጥላል። ቆጭቆጫ አለው፣ ዝንጅብል አለው፣ ነጭ ሽንኩርት አለው፣ በጣም ያቃጥላል ማለት ነው። ስለዚህ ዝም ብለሽ ብሰጪው ይሄን ምን ብዬ ነው የሚባለው፣ ለምን ትሰጠኛለህ ምናምን ሊል ይችላል። አስቀድሜሽ ካስረዳሽው ግን አውቆ ወዶ ቴስት ለማድረግ ይጓጓል፣ ይጠቀማል ማለት ነው። ከዛ በኋላ ያውቃል ያን ነገር። እና ማብራራት በጣም አስፈላጊ ነው። እንደዛ ካላብራራን እውቀቱንም ትክክለኛ መረጃውንም አላስተላለፍንም ማለት ነው። በጣም ደስ ይላል። ምናልባት ያላነሳ ነው ሀሳብ ብገልጸው ብለህ የምትለው ካለ እድል ውስጥ። በዚሁም ደግሞ የኢሬቻን በዓል ነው እና እንኳን አደረሳችሁ ይሄ ማለት እድሉም አለ። ኦኬ፣ በጣም አመሰግናለኝ። ማለት የሚፈልገው ኢሬቻ ለኦሮሞ ህዝብ ብቻ አይደለም ለአፍሪካም ለዓለምም ምሳሌ የሚሆንና በጣም ትልቅ በዓል ነው። ግን እኛው የባህሉ ባለቤት ማለት ኦሮሞ ብቻ ሳይሆን ኢትዮጵያን በሙሉ ነው። ኢትዮጵያን በሙሉ ይህን ባህል ተንከባክበን ራሳችን አውቀን ትክክለኛ መረጃውን ይዘን ዳይቨርት አድርገን ያልሆነ ኢንፎርሜሽን ከመያዝ ወይም ደግሞ ኢሬቻ ማለት እንደዚህ ነው ብለን መረጃ ላይ ቤዝ ባልሆነ በትክክለኛ ወይም ተጨባጭ እውቀት ላይ ባልተመሰረተ እንትን ከምንሰጥ ትርጉም ከምንሰጥ ከባለቤቱ ጠይቀን ቀርቤን አይተን ራሳችን አረጋግጠን እውነተኛውን ኤቪደንስ ለህዝብ ለሌላም ለዓለም ብንወጣ እኛን ኢትዮጵያን ነው የሚያኮራን፣ ጠቅላላ አፍሪካን የሚያኮራ በዓል ነው ማለት የሚፈልገው። ከዛ ባለፈ መላው የኦሮሞ ህዝብ እንኳን አደረሳችሁ
ለዚህ ልዩ የአዲስ አመታችን ወይም ደግሞ ልዩ ባላችን ቀን እንኳን አደረሳችሁ እንኳን አደረሰን እንደዚሁ ኢትዮጵያውም መላ አፍሪካን ዓለም በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እናንተም በጣም አመሰግናችኋለሁ እዚህ ድረስ መጣችሁ ኢንተርቪው ስለላረጋችሁን ስለፈለጋችሁን እንኳን አደረሳችሁ እናንተም እንኳን አብሮ አደረሰን እንኳን አብሮ አደረሰን በጣም ነው እናመሰግነው እኛ ተመልካቾቻችንን ቀን መጀመሪያ መላው የኦሮሞ ህዝብ እንኳን አደረሳችሁ ለኢሬቻ ባል ለዚህ ልዩ ቀናችን ሁሉም የኦሮሞ ህዝብ በሃይማኖት በአካባቢ በምን ሳይለያይ አንድ ላይ የሚያከብረው ነው ኢሬቻ ልዩነት የለም በኢሬቻ ሁሉም በአንድ ላይና በአንድ ስሜት ነው ኢሬቻን በዓልን እናሳልፈው ለዚህ ቀን እንኳን አደረሰንላለኝ መቀጠል መላው ኢትዮጵያ ህዝብ እንደዚሁ አፍሪካን መላው ዓለም ሙሉም ሰዎችነንና ባሉ ደግሞ የህዝብ ነው የመላው ህዝብ ነው ያለም ነው እንጂ ያንድ ግለሰብ ወይም ደግሞ ያንድ ቦታ አይደለምና እናንተም እንኳን አደረሳችሁ አመሰግናችኋለሁ። በዳንሶስ የጥበብ ፕላኔታችን ኢሬቻንና ጥበብን ያስተሳሰረን ገኛለን። በኢሬቻ ውስጥ የተለያዩ የኪነ ጥበብ ስራዎችን ያየን ነበር ሙዚቃዎችንም እየተገባበዝን ገኛለን። እንግዲህ የባህላዊ ሃይማኖታዊ ስነ ስርዓቶች ለተለያዩ የኪነ ጥበብ ስራዎች መነሻ ይሆናሉ ብለን ነበር። መጽሐፎች ሊጻፉ ይችላሉ፣ ዜማ ተደርሶ በሙዚቃ ልናየው እንችላለን። ብዙ ብዙ ነገሮች ይሰራሉ። እንደዚህ አይነት ሃይማኖታዊ ባህላዊ ክዋኔዎች ለስነ ጽሁፍ ስራ መነሻ ይሆናሉና አሁን አንድ እንግዳ ከእናንተ ጋር ጊዜን ቆይታ እናደርጋለን። እንግዳችን የኢሬቻን ሐሳብ ምክንያት በማድረግ ኢሬቻን እንደ ሐሳብ በማንሳት የስነ ጽሁፍ ስራ ለሀገራችን ያበረከቱ ሰው ናቸው። ዶክተር ቀን ዓለም ይባላሉ። በኢቢሲ እንግዲህ የኛ ባልደረባ ናቸው። ይህንን መጽሐፋቸውንና ተያያዥ ጉዳዮችን ቆይታ ምናደርግ ይሆናል። እሳቸውን እንግዳ አድርገን አብራችሁን ሁኑ። ሚት ለምለው ቃል ያማርኛ አቻ ሲፈልግ ነበርና አቻ ትክክለኛ አቻ በደንብ የሚገልጸው ስላልተገኘለት ሚት ቢባል ይሻላል የሚል እስከሆነ ስንጠቀምበት ነበር። እኔም በመጻፌ ውስጥ ያንን ስጠቀም ነበር። ነገር ግን አንድ ነገር መጻፉን ለመስራት በሚመራመርበት ጊዜ አንድ ነገር ያገኘሁት ነገር አለ። ምንድነው? ንግር ወይም ንግርት የሚል ሰውም ቀጣዩ አጥኚም ከዚሁ የነን እንድጠቀምበት ሚት ወይም ንግርት ይላል። ያቀያየርን ብንሄድ ጥሩ ይመስለኛል። ስለዚህ ወደ ሚት ወይም ወደ ንግርት በመንመጣበት ጊዜ ምንድነው ባህሩ ወይም ደግሞ ንግርት ማለት ወይም ሚት ማለት ምንድነው ስንል ትርክት ነው የሚተርከው ወይም የሚናገረው ወይም የሚያቀርበው ስለ ቦታ ሊሆን ይችላል፣ ስለ አምላክ ሊሆን ይችላል፣ ስለ ሰው ሊሆን ይችላል። ባጭሩ ትርክት ነው። ከስነ ቃል ዘውጎች አንዱ ነው። ነገር ግን ከነዚህ ይለያል። እንግዲህ የሚት ባህሪያት አሉት። የምር ነው በሚነገርበት ጊዜ የምር ነው ስል እውነተኛ ነው ለማለት አይደለም። የምር ነው ማለትና እውነተኛ ነው ማለት የተለያዩ ናቸው እና ሲሪየስ ነው ለማለት ነው በሚነገርበት ጊዜ። አሁን ለምሳሌ ተረትን ስትናገር ቀልድ መሆኑ ለማዝናናት መሆኑ ይታወቃል። ይሄ ግን የምር ተደርጎ ነው የሚነገረው በሚነገርበት ጊዜ ማለት ነው። እንደገና ደግሞ ምንድነው እንትኑ አይታወቅም። የተፈጠረው በምናብ ወይም ደግሞ በሰው አእምሮ መሆኑ ቢታወቅም ደራሲው አይታወቅም። ማን እንዳለው እገሌ ነው ይሄንን ያለው ብለ ለብቻ ለአንድ ሰው አትሰጥም። በህብረተሰብ ደረጃ ነው የሚገለጸው ማለት ነው። ሚት በዚህ መሰረት በዚህ ሁኔታው የፍልስፍናና የሳይንስም መሰረት ነው፣ የፖለቲካም መሰረት ነው። በኦሮሞ ኮንቴክስት ወይም ደግሞ አውድ ደግሞ ገዳ የሃይማኖትም መሰረት ነው። እንደገና የጥበብም መሰረት ነው፣ የታሪክም መሰረት ነው።
እና ስለዚህ በዚህ አይነት መልኩ እኛ እናቀው ምንጂ በራሳችን እምነት ወይም ደግሞ ሃይማኖት የሃይማኖት ታሪክ የሚባሉት አሉ። አሁን እነሱ ራሳቸው 95% ሚት ናቸው። አሁን ለምሳሌ እኔ በመጻፍ ደረጃ ሪጌ በዚህ ደረጃ በማሳደግ እንደሰራሁት አይነት በርግጥ ሌሎችም የሰሩ ይኖራሉ። በዚህ በአገራችን ግን በአሁኑ ጊዜ በተለይም በዘመናዊው ትምህርት በቅርብ ጊዜ ብዙ ጊዜ አልተሰራበትም። እኔም ትኩረት ያደረኩበት በዚህ ምክንያት ነው። ለምሳሌ የትኞቹ መሰረት ናቸው ለምትለው ነገር እስኪ መስቀልን እንውሰድ። ንግስት ሌኒ አዋቂ ዘንድ ትሄድና ምንድነው ይሄ የጠፋውን መስቀል እንዲያመላክታት ወይም ደግሞ እንዲነግራት ስትጠይቀው እጣን እንዲከመር አድርጋ ወይም አስከምራ እጣኑን በማጨስ የእጣኑ ጪስ ሄዶ ያረፈበት ቦታ እዛ ከተቆፈረ መስቀሉ ይገኛል የሚል ነገራት። በዚሁ መሰረት መስከረም 16 እጣኑ እንዲጨስ ተደረገ። ከዛም በኋላ እጣኑ ሄዶ አንድ ቦታ አረፈ። ከዚያ በ17 ቁፋሮ ተጀመረ። መጋቢት 10 ተገኘ ይላል። በዚህ ምክንያት አሁን መስቀል ምንን ለማስተዋወስ ነው ማለት ነው? ይሄንን መስቀሉ እጣኑ የጨሰበትን ቀን ለማስተዋወስ ደመራ ተደምሮ ችቦ ይቀጣጣላል። ቁፋሮ የተጀመረበት የመስቀል በዓል ተብሎ ይከበራል። ሉክ ስለዚህ አሁን ይሄ ትርክት ምንድነው? ይሄ ሚት ነው። ፒውር ሚት ነው። በዓሉ በሱ ላይ ነው የተመሰረተው ማለት ነው። እና ስለዚህ ሌሎች በዓላትንም ሌሎች የቆዩ ፕሪማል ወይም ደግሞ ቀደምት በዓላት የሆኑትንም ለምሳሌ እንደ አድዋ እንደ ግንቦት 20 ወይም ሌሎች መስከረም 2 እንደሚባለው ካልሆነ በስተቀር ሌሎች ጥንታዊ የሆኑ በዓላት ከሃይማኖት ጋር የሚገናኙ በዓላት መሰረታቸው ሚት ነው ያልኩት በዚህ ምክንያት ነው። ይሄው አሁን የነገርኩ ትርክት እንግዲህ አንትሮፖሎጂስቱ ሌላ ነገር ሊል ይችላል። አንትሮፖሎጂስቶቹ እንኳን ሚት ብለው ነው የሚወስዱት። ምናልባት ሂስቶሪያን ተረት ሊሉት ይችላሉ። እንግዲህ እንትኑን በዚህ ዘርፍ በስነ ቃል ዘርፍ ያለውን በደንብ ባለመረዳት አንዳንዶቹ አፈታሪክ የሚሉ አሉ። ነገር ግን ሚት ነው ማለት ነው። ሌላም እሬቻን ብትወስድ ያው ነው። አዎ አሁን እሬቻን ብትወስድ ለምንድን ነው የሚከበረው በሚባልበት ጊዜ ሁለት ትርክቶች አሉት። ግን አንድ ላይ አድርጎ መናገር ይቻላል። ለምሳሌ ሰዎች በኦሮሞ አመለካከት ፎር ዛት ማተር ኦሮሞ ብቻ አይደለም ይሄ በቀደምት ሃይማኖት ተከታዮች ቀደምት ሃይማኖት በሚልህ ጊዜ ከአብርሃም ሃይማኖቶች በፊት ከ4000 ዓመት በፊት ጀምሮ ያሉትን ነው ምልህ። ለምሳሌ እንደ ዋቀፈና የሚባሉትን ሜቢ ቡድሂዝም ያንኑ የሚመስል ነገር አለውና ምንድነው ጊዜው በጣም ረጅም ጊዜ በሆነ ጊዜ ምንድነው የሆነው? ድርቅ ሆነ። ለምንድን ነው እንደዛ የሆነው? በፊት ሰዎች አሁን የማንን ትርክት ለነገር ነው የሬቻ ነው የሬቻ ሚት ለሬቻ መነሻ የሆነው ሚት ሰዎች ድሮ ከእግዚአብሔር ጋር የእግዚአብሔርን ቃል ተቀብለው በእግዚአብሔር መንፈስ ተሞልተው ይኖሩ ነበር። አጥያት አይሰሩም፣ አይጨካከኑም፣ ክፋት የለም። በእንደዚህ አይነት በደስታና በሐሴት ይኖሩ ነበር። ነገር ግን በሂደት ሰዎች ተንኮል ጀመሩ። አንዱ ባንዱ ላይ ክፉ መስራት ጀመረ። በዚህ ምክንያት ፀሐይ አልወጣለች፣ ዝናብ አልዘንባለ፣ ድርቅ ሆነ፣ የምበላ ነገር ጠፋ። ከዛም በኋላ ሰዎች ወይም ደግሞ ህዝብ ከመሐከላቸው
እንደ ሽማግሌ ያልደረሱ ልጃገረድና ወንድ እነዚህን አያንቱ እነዚህን በማስከተል ወይም ደግሞ በመላክ እግዚአብሔር እንዲለምኑ አደረገ። ከዛም በኋላ እግዚአብሔርም ወደዚህ ክፋት እንዳይመለሱ ለነዛ በመንፈስ ተነገራቸውና ይሄንን ላደረክልን ገለታ ምንድን ነው የምናረገው በሚባልበት ጊዜ እኔን ለምናችሁ ከኔ ያገኛችሁት ተክል ወይም ደግሞ እጽዋት እና ውሃ ነው። በእጽዋትና በውሃ ገለታ ብትሉ ወይም ደግሞ ምስጋና ብታደርሱኝ በቂ ነው የሚል መልእክት ደረሳቸው። በዚህ ምክንያት ዝናቡ ዘነበ። ከዛም በኋላ ዝናቡን በሚዘንብበት ጊዜ ትንሽ አስፈሪ ነበር እና ከዛ ሁሉ ወጡና ዝናቡ በሚያልፍበት ጊዜ እግዚአብሔር የምንበለው በዛን ጊዜ አብዛኛውን ጊዜ ሰው ምን ነበር ቀጣላ ቀጣሊን የሚመገብ ነበር እጽዋትን የሚመገብ ነበርና የሰጠን እጽዋት ነው ብለው እጽዋት በማያዝ ወይም ደግሞ ሳርና ቅጠል አባባ በማያዝ ሄደው ወንዝ ቦታ ወይም ደግሞ ወንዝ ስልክ መልካ ነው የሚባለው ከዛ ደግሞ ሆራ ምዝጋና ማድረስ እንደገና ደግሞ ይሄንን ምዝጋና በሚያደርሱበት ጊዜ የዚ የበልግ ወራቱን ደግሞ የለመኑበት ጊዜ ነበር እና ስለዚህ እሱን ተራራ ላይ ወጥቶ የነበሩ የለመኑበት ጊዜ ስለነበረ የበልግ ወራት ሬቻ ተራራ ላይ የብራው ደግሞ የአሁኑ በመልካ ዳርቻ በውሃ ዳርቻ ነው። ይሄ ብቻ አይደለም ውሃ ዳርቻ የሚሄዱት የህይወት ያለው ነገር በውሃ ውስጥ ነው የተፈጠረው የምል ደግሞ ዱገፈና ወይ ሚታል ያም ንግርት ስላለ እነዚህ ተያይዘው ነው እዛ የሚከበረው ማለት ነው። ልክ እንደ መስቀል እንዳልነው ሁሉ ይሄኛው የራሱ ምክንያት የሚሆን ሚት አለው ማለት ነው። በዚህ መልኩ ነው ሊገለጽ የሚችለው። በቀላል መንገድ መግለጽ ይቻላል ይሄኛው ሬቻ የምስጋና ነው። አሁን ለምሳሌ በአሁኑ ሁኔታ የሚገለጸው ከክረምት ስላሳለፍከን እንደገና ደግሞ ቀጣውን ደግሞ ጊዜ የሰላም አርግልን የማለት ነው። ያ ብቻ አይደለም ግን ያ በሚቱ ምክንያት ያ በውስጡ አለ። አሁን ለምሳሌ የሚናገሩት ከምርቃቱ ከዛ የሚመጣው ነገር ከመጥፎ ነገር ወይም ደግሞ ድርቀት ትመልስብን ሁሉን ነገር ሰተህን ብቻ ምንድነው አገላለጹ ባላንሱ ወይም ደግሞ ሚዛኑን ጠብቀ ስላቆየህን እናመሰግናለን ነው። ግንቦትም እንበለው መጋቢት ውስጥ ከመጋቢት በኋላ ነው ይበልጎራት እንደገቡ ማክበር የሚጀመረውና እሱ ደግሞ ምንድነው ቀጣው ዝናብ ነው። ምንድነው የምታረገው ታርሳለ እልህም መሬት ላይ ነው የምትጨምረው እግዚአብሔርን አመነ መሬትን አመነ ነው እና ስለዚህ ምንድነው የምታረገው ማለት ነው የበልግ ወራት ሬቻ በጋራ ላይ የሚደረገው ሬቻ የሚልጃ ሬቻ ነው። ሚልጃ ማለት የዘራሁትን አብቅልልን ክረምቱን በሰላም አሳልፈን ወንዙ ሰው አይወሰድብን ከብቶቻችን ያፈራነው ነገር ከቤተሰባችን ጋር በሰላም አክርመን የሚል ሚልጃ ነው ማለት ሚታ እንደሚያስተምረው ነገር አለ። አሁን ካልከው አንጻር የሀገራችን በዓላት አልክ ሁለት ነገር ነው የጠቀስከው። የሀገራችን በዓላት ሚት መጀመሪያ የሀገራችን በዓላት ምን አስተዋጽኦ አላቸው የምለው እንደምታወቀው ቀደም ብለናል መሰረታቸው አብዛኞቹ ሃይማኖት ናቸው። ሃይማኖት ደግሞ ሰላም ነው የሚሰብከው እና ስለዚህ ከዚህ አንጻር ለምሳሌ
ሬቻን ብትወስድ ሬቻ ተምሳሌትነቱ ራሱ በግልጽ የሚያስቀምጠው ነገር አለ። የሬቻ ተምሳሌትነት ምንድነው? መተሳሰብ፣ መግባባት፣ መፋቀር፣ እንደገና ደግሞ በትብብር አብሮ የመኖር የልምላሜ ይዚህ ሁሉ ተምሳሌት ነው። ትንሽ ለመጥቀስ ያህል እንዴት ነው ብትል እሬቻ ይዘህ ከሄድክ በኋላ አንተም እሬቻ ይዘህ ይሄድክ እኔም እሬቻ ይዤ ይሄድኩ ስላንተ ክፉ ማሰብ በጣም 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 ከአጥያት ሁሉ የከፋ አጥያት ነው። እና ስለዚህ አሁን ለምሳሌ የእኔና ያልታረቁ ሰዎች የማይዋደዱ ሰዎች አንድ መልካ ላይ ሄደው የሬቻን ስነ ስርዓት አከናውኑ ጉዳያቸው በቀላሉ የማያልቅ ከሆነና ከሬቻ በፊት ካላለቀ አንዱ ይቀራል ወይ ሁለቱም ይቀራሉ። ያኛው ሊሄድ ይችላል ብሎ አንዱም ይቀራል። አንዱ መሄዱን ካረጋገጠ አንደኛው ይቀራል። እንደዚህ አይነት ነገር እስከዚህ ድረስ ነው። እና ስለዚህ የዚህ ተምሳሌት ነው። ሚትን ብትወስድ ሚት ምንድነው የምለው መሰለ፣ አሁን አንድን ነገር የራስህን እንደምትመለከት ሁሉ የሌላውንም እንድትመለከት የራስን በሚታይ አይን ልክ የሌላውን መረዳት እንድትሞክር የሚያሳይ ነው የሚት ትምህርት ማለት ነው። ለምን ለሁሉም ቤዝ ነው ብለናል። አሁን ለምሳሌ ቆይ በሃይማኖት ደረጃ በሚትወስድበት ጊዜ ሬቻና መስቀል የተለያዩ ናቸው። ትርክታቸውን ደግሞ ተመልከት። ሚት ነው ብለናል። በሚት ደረጃ ግን አንድ ናቸው። ያም የራሱ ትርክት አለው ወይም ደግሞ ሚት አለው። ይሄኛውም የራሱ ሚት አለው። ስለዚህ በነዚህ ሚት የሚመሩት ሰዎች መከባበር፣ መዋደድ ከዚህ ማግኘት ይችላሉ ማለት ነው። ለምን አይበላለጥም? ያኛው ሚት ከዚህኛው የሚበልጥ ነገር የለውም። ልክ እንደ ቋንቋ ማለት ነው። ልክ እንደ ባህል ማለት ነው። እና ስለዚህ ይሄኛውም የዛውም ዘርፍ ስለሆነ በዚህ አይነት መልኩ ማየት ይቻላል። ብዙ ያልተነገሩ ነገሮች አሉ፣ ያላነሳናቸው ነገሮች አሉ። በተለይ በዚህ በጥናት በፎክሎር በዚህ በባህላዊ ጥናቶች ላይ የተሰማሩ ሰዎች ሌሎችም ቢሆኑ ሚት በጣም አስፈላጊ ሳናውቅ ነው እንጂ ሁለመናችንን የሚመራ በዚያው በሚት ምህዋር ውስጥ የምንዋኝ መሆኑን በማወቅ ይህኛውን የእውቀት ዘርፍ ወደ ትምህርት ቤትም በመውሰድ ሌሎች አገሮች ይማሩበታል፣ ጥናት ያደርጉበታል፣ ይመራመሩበታል፣ ማስተርስ ይሰሩበታል፣ ፒኤችዲ ይሰሩበታል። እና ስለዚህ ይህንን በማወቅ ህብረተሰቡ በዚህ አግባብ ቢጠቀምበት አጥኚዎችም ይሄንን በመሰብሰብ ህብረተሰቡ እንዲጠቀምበት ማድረግ ይጠበቅባቸዋል። ዞሮ ዞሮ ሚት የእውቀታችን መሰረት ነው፣ የፍልስፍናችን መሰረት ስለሆነ የምናቅ አይደለም። የእውቀት ዘርፉ እንዲዳብር እንድንጠቀምበት፣ ህብረተሰቡም እንድንጠቀምበት ለማድረግ ዩኒቨርሲቲዎች መትጋት አለባቸው። ሚዲያም ይህንን ደጋግሞ እንዲህ አጭር ጊዜ በዚህ ብቻም ሳይሆን ራሱ ከዛው እየተመዘዘ ምሳሌው እየታየ አሁን ቅድም እንደጠቀስኩት አይነት ቢሰራበት ጥሩ ነው ብዬ አስባለሁ። በጣም አመሰግናለሁ። መልካም የኢሬቻ በዓል። ዋትን ነጋጅን ወር ነጋጅን ይህ ነጋጅን ለታንጉፋ በርግን
ዋቲ ነጋጅን ወሪ ነጋጅን ይይ ነጋጅን ከታሙ ማበረን ዋቲ ነጋጅን ወሪ ነጋጅን ይይ ነጋጅን ከታሙ ማበረን ዋቲ ነጋጅን ወሪ ነጋጅን ይይ ነጋጅን ኪነጥበብንና ኢሬቻ በአለን ያስተሳሰርንበት ልዩ የዳንስ መሰናዷችን የተከታተላችሁትን ይመስል ነበር። በርካታ ሐሳቦችን አነሳን እዚህ ከተገኘንበት ማሾ ቡና ሆነን ማለት ነው። አዎ እንግዲህ መስከረም ወር አዲሱን አመት የምንጀምርበት በብዙ ተስፋዎች ታጅበን 2014 ነው የጀመርንበት ነውና የሰላም የፍቅር አመት እንዲሆንልን እየተመኘን አዲስ ዓለም ለገሰና ኤርሚያስ ፍቅሬ ከመላው የዳንስ አዘጋጆች ጋር እንደዚሁም ደግሞ ከካሜራ ባለሙያችን መላኩ ጋር በመሆን ቆይታ አደረግን። አዎ እንግዲህ ሳምንት በሌሎች ኪነ ጥበባዊ ዝግጅቶች እስከምንገናኝ ድረስ ደስ የሚል የጥበብ ሳምንት እንዲሆንላችሁ ነው የምንሰናበተው። ዋቲ ነጋጅን ወሪ ነጋጅን ይይ ነጋጅን ከታሙ ማበረን